ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين. يا معنى دعا سهلك رمضان بتاريخ وسطر በአህመድ ዲን ጀበል የረመዳን ወር በርካታ ታሪካዊ ክስተቶችን አስተናግዷል። ሙስሊሙማ በረመዳን ወር በርካታ አስገራሚ ድሎች ተመዝግበውለታል። ጸረ እስላም ኃይላት ድባቅ ተመተዋል። የጣዖት አምልኮ ተንኮታኩቷል። አምባገነን መሪዎች በሙስሊሞች እጅ መሪር ሽንፈትን ቀምሰዋል። የእስላም ብርሃን ፈንጥቆበታል። በአጠቃላይ የረመዳን ወር በአስደናቂ ታሪካዊ ክስተቶች የተሞላ ነው። ተገፈፈ ወሙዕተሲማ በማለት ኸሊፋው ሙዕተሲማ የሰማት ዘንድ ጩኸቷን አሰማች። ምንም እንኳ ኸሊፋው በርቀት ቢሆንም ይህ ዜና ደረሰው። የአንዲት ሙስሊም ሴት ክብር መነካቱና ወሙዕተሲማ በማለት ጩኸቷን የማሰማቷ ዜና ደረሰው። ኸሊፋው ሙዕተሲምም ይህ ሲነገረው ውሃ ሊጠጣ በእጁ ብርጭቆ ይዞ ነበር። ወዲያው ውሃውን መጠጣቱን አቆመ። ወላሂ አንቺ ሙስሊም ሴት እረዳሻለሁ ሲል ከተቀመጠበት ተነሳ። የአንዲት ሙስሊም ሴት ክብር በመነካቱ ወደ አሙያ ከተማ ጦር አዘመተ። በረመዳን 6223ኛው ዓመተ ሂጅሪያ እንደ አውሮፓ አቆጣጠር ጁን 31 838 የኸሊፋው ሙዕተሲም ጦር አሙሪያን በቁጥጥሩ ስር አዋለ። የሙስሊሟን ሂጃብ የተዳፈረው ግለሰብም ተያዘ። ሙስሊሟ ሴትም ተጠራች። ያም ክብሯን የተዳፈረው ግለሰብም ተጠራ። ግለሰቡን እንድትበቀለው ተነገራት። እርሷ ግን እስላም ምህረትን ያስተምራል መርዷል በማለት መለሰች።